አብይ አታሎናል። በብዙ ልፋት የተደረሰበት የአብይ ሽወዳ። አብይ በትምህርት ማስረጃ ሸውዶናል ብለው ብዙዎች ከሽፎባቸዋል። አብይ ቁማር ሲያበጃጅ ደረስንበት ያሉንም ሐሰታቸው ተጋልጦባቸው ከስረዋል። የአብይ ድብቅ ማስረጃን አወጣን ብለው የፈከሩበትም ለአብይ ባጠመዱት ገመድ ራሳቸው ሲጠለፉበት ሲዘረሩበት ተመልክተናል። ሁሉም ያላወቁት ያልጠረጠሩት ያልተረዱት አብይ የሸወደን ነገር ግን አለ። አብይ አታሎናል። አብይ አታሎን ዛሬም እንደ ሀገር ብዙ ዋጋ ያስከፈለን ያለ ጉዳይ አለ። ከእጅግ አድካሚ ጉዞ ከብዙ ልፋት በኋላ የደረስንበትን ይህን እውነት ይዘንላችሁ መጥተናል። ጠቅላይ ሚኒስትሩ ምንድን ነው የዋሹን? አብራችሁን ከዘለቃችሁ መልሱን ታገኙታላችሁ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ዓለም አቀፍ ሚዲያዎች፣ ምዕራባውያን መንግሥታት፣ አሜሪካና ወያኔ በጥምረት ሀገራችን ላይ የተናበበ የሐሰት ዘመቻ፣ የተጠናከረ ወያኔን የማዳን ርብርብ ላይ ናቸው። አልፎ ተርፈው በኤምባሲዎቻቸው ጭምር ማዕት የመጣ ይመስል ዜጎቻችን በቶሎ ከኢትዮጵያ እንዲወጡ እንመክራለን የሚል መግለጫ እስከ ማውጣት ዘለቁ። ይህን የተመለከቱት ሀገር ወዳድ ኢትዮጵያውያንም በቁርጥ ቀን የቁርጥ ቀን ልጆች አታ ለማታውቀው ሀገራቸው የክፉ ቀን ደራሾች ሆነው እጃቸው ላይ ባለው የውጊያ ሜዳ እውነቷን ሊያሳውቁላት፣ ሐቋን ሊመሰክሩላት፣ ክብሯን ሊያስጠብቁላት ውጊያ ላይ ተሰማርተዋል። ይህን ሁሉ ነገር ግን ይበልጥ ያከበደው ዛሬ በመጨረሻው ሰዓት ውጊያውን እንዲህ ያበዛብን በአብይ መሸወዳችን ነው። ይህ ሁሉ የመጣው ይህ ሁሉ ናዳ የደረሰብን አብይ የሸውዶን ነው። አብይ ነጮቹን ሸወዳቸው የሚሉ ሰዎችን አያለው። እውን እናንተም ልትሉ ትችሉ ይሆናል። ነገሩ ግን በተቃራኒው ነው። አብይ እነሱን አልሸወደም። አብይ ያታለለው እኛን ነው። እነሱንማ ምን ይሸውዳቸዋል? ካንተ ቀድመው ነቅተውበት አይደል እንዴ እንዲህ ልንሂዱት ከግንቡ ጋር የሚታገሉት? ሴራውን ሲያበጃጁለት ከርመው አይደል እንዴ አሁን ወደ ሥራ የገቡት? አትሞኙ። አብይ የሸወደን እኛን ነው። ለነገሩ ግን በአብይ ሳንሸወድ መች ቀርተን እናውቃለን? መቼ ሳያታልለን ቀርቶ ያውቃል? ቆይ እንደውም ትንንሽ ማስረጃዎችን አንስቼ ስንቴ እንዳታለለን ራሱን አብይን ላጋልጥላችሁ። ሰውየው እኛን ማታለል የጀመረው ገና ከመምጣቱ ነበር። ገና ወደ 4 ኪሎ ደጃፍ እንደደረሰ ያኔ ሰውየውን በሚዲያ ብዙም አናውቀውም ነበርና ማን ነው እያልን ስንጠይቅ ነበር የሰነበት ነው። ሰውየው እኛን ማታለል የጀመረው ገና ከመምጣቱ ነበር። ገና ወደ 4 ኪሎ ደጃፍ እንደደረሰ ሰውየውን ያኔ በሚዲያ ብዙ አናውቀውም ነበር። እናም ማን ነው እያልን ስንጠይቅ ነበር የሰነባበት ነው። ምላሹ ብዙ መልሱም የትየለሌ የነበረ ቢሆንም ከመልሶቹ ሁሉ ግን ብቻ የሆነ ኢህአዴግ የሆነ ኢህአዴጋዊ ካድሬ በአብዮታዊ ዲሞክራሲ አፉን የፈታ የሕገ መንግሥቱ ዘብ የሆነ በጊዜው ስማቸው ገናና የነበሩ ሰዎች ባደረጉት ታላቅ ተጋድሎ ፈልሰስ ብሎ መጥቶ ዙፋን ላይ ቁጭ ያለ ሰው ነበር ያደረግ ነው። ይሄ ብቻም አልነበረም። ራሱ አብይ ለመሸወዳችን አስተዋጽኦን ሲያበረክት በትሕትናው ሌሎቹን እያገዘፈ በየንግግሩ ሁሉ ለሌሎቹ የጀግንነቱን ገጸ ባሕሪ ሲያላብስ ሰነበተ። ነገሩ ግን እንደዛ አልነበረም። መንገዱ ሁሉ በፈተና የተሞላ በትግል ውስጥም ታጋይ ከምንላቸው በላይ ታጋይ የነበረ አንበሳ ነው። ለዚህ ማስረጃ ፍለጋ ብዙ አልሮጥም። አንዳርጋቸው ጽጌ በታፈኙ ማስታወሻ መጽሐፉ ላይ ያስቀመጣትን አንዲት ምስክርነት ብቻ ላንሳት። ለማንኛውም አለኝ ዶክተር አብይ፣ አንተ 4 ዓመት ነው የታሰርከው። እኔ ደግሞ በአንተ የተነሳ ከ6 ዓመት በላይ ታስር ያለው 2 ዓመት ዕዳ ይቀርብሃል አለኝ። እንዴት ሆኖ ለሚለው ጥያቄ የሰጠኝ መልስ በጣም አስገረመኝ፣ አስደነቀኝ። የሚነግረኝን ነገር እውነት ለመሆኑ ጥርጥር አልነበረኝም። እኔ የማውቃቸውን ግን ማን እንደሚያደርጋቸው የማላውቃቸውን ነገሮች ነበር የሚነግረኝ። ከፊት ለፊቴ ቁጭ ያለው ሰው
ወያኔን መቃወም የጀመረው ወያኔን መቃወም ፋሽን ባልነበረበት ዘመን እንደነበር ማወቅ ቻልኩ። በሀገር ውስጥ የሚገኝ ፖለቲከኛ፣ የህዝብ መብት ተሟጋች፣ የዩኒቨርሲቲ ፕሮፌሰር ወያኔን ፈርቶ ምንም በማይልበትና በማያደርግበት ወቅት አብይ ወያኔ ጉያ ውስጥ ተቀምጦ የሥርዓቱ ዕድሜ እንዲያጥር ብዙ የጣረ ሰው እንደሆነ ለመረዳት ከሦስት ደቂቃ በላይ አልፈጀብኝም ይላል አንዲ። ነገር ግን እሱ በሦስት ደቂቃ የተረዳውን እውነት ለስንት ጊዜ መረዳት አቅቶን ስንቱን ነበር ያጀገን ነው። መቼስ ካመጣጡ አይደል መሸወዳችንን መዘርዘር የጀመርኩት። ሰውየው ገና እንደመጣ በሳቆ ሸውዶናል፣ በፈገግታው አታሎናል። ከሀገር አገር እየዞረ ስቆ ሲያስቀን፣ ቀርቦ የልባችንን ሲሰማ፣ ነፃነቱን ያወጀ ጠቅላይ ሚኒስትር እንዲህ እየዞረ ምነው ግን ይቺን ነገር ቢሰራልን እያልን ብሶታችንን ማሰማት ነበር የጀመርነው። ክሳችንን ሰንደን ብቅ ነበር ያልነው። ይህንንም ግን ፈገግታው በምን የታጀበ እንደነበር፣ የሚቀዝፈው በምን አይነት ማዕበል ውስጥ እንደሆነ አልፎ ራሱ ሲነግረን ነው ለከንፈር መጠጣው የተሯሯጥ ነው። እኔ በግሌ እንኳን ሀገሬን እንኳን የሰጣችሁኝን ኃላፊነት በብቃት ልወጣ ይቅርና ራሴንና ቤተሰቤን መከላከል የማልችልበት ፖዚሽን ላይ ነበርኩ። ለምሳሌ እናንተ ጠቅላይ ሚኒስትር ሆነ በሕገ መንግሥቱ መሠረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከእኔ ጋር የነበሩ ሶስት ግለሰቦች በጥበቃ ስራ ላይ የነበሩ ሶስት ግለሰቦች ይዘህ ቤተ መንግሥት መግባት አትችልም ተባልኩ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬን ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት? አትችልም፣ እኛ የሰጠንን ጠባቂ ብቻ የሚጠብቅህ ተብሎ ጠባቂዎቼ እንዳይገቡ ተከለከሉ። ይሄ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ የምሰራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ አስወጥቶ የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር፣ መቅረጫ ቢኖር፣ ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን ካውንተር ሰርቪላንስ አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጠዋት ጠዋት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ለዚህ በስልክም ልናገር አልችልም። አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነው። ከቢሮ በተጨማሪ ቤት የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተውኝ የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው። እዚህ ውስጥ ነው እናንተ አገር እርምጃ አልወሰደም አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው። የእናንተን ደህንነት ሳይሆን የራሴና የልጆቼን ደህንነት ማረጋገጥ የምችልበት ፖዚሽን ላይ አልነበርኩም። ከቢሮና ከቤት ቢመለጥ ከግቢ አይቻልም። ከግቢ ቢመለጥ ዙሪያው እንዳልኳችሁ ነው። ባጭሩ ዘመናዊ እስር ቤት ውስጥ ያለ ጠቅላይ ሚኒስትር መሆኔን አወቅኩት። አቅሙን ዝቅ አድርገው እንዲስሉት ባደረጋቸው ፖለቲከኞች ጩኸት ኪሎ ሰውየውን እያየን ስንቴ ነበር የተደናበር ነው? ስንቴ ነው አበቃለት? እከሌን ከነካ 4 ኪሎ ሲያስቀምጠው አይደል እንዴ እያልን ያለዋቂነት ትንታኔያችንን የሰጠ ነው። እንዲህ ለመተንተን ስንጋጋጥ ሲያየን ግን እሱ ለሀገሩ እንዲህ እያለ ትዝብቱን ይነግራት የነበረ ነው የሚመስለኝ። ዘባርቃሉ ሳይገባቸው ነገሩ ሁሉ ቶለምን ፈራሽ ማንነቴን በደንብ ያወቅሽ። ግን ስንቶቻችን ነበርን የደገፍነው መስሎን የተደገፍነው? ለዛውም ኩንታል አለማወቅና የጎፈንድሚ ቦርጭ ከነፋፋቸው የየሰፈራችን ፖለቲከኞች ጋር ከሆነን ነው። ተሸውደን አሳነስ ነው ወዳጄ፣ ዋጣው ተሸውደናል። ሰውየው ችግኝ ሲያጠጣ ሙድ ስንይዝ፣ ነጮቹ ዛሬ በብዙ ቢሊየን ዶላር የሚያፈሱበት ችግራቸው የገባው ምጡቅ እንደነበረ ነው የሚያስቡት። ስለ አፍሪካ ሲያወራ እኔ እናንተ በዘር ስንከሰው፣ እነሱ ይሄ ሰው ፓንአፍሪካኒስት ነው ከአደር አይቆረጠምም ነበር የሚሉት። እሱ ስለ ዓለም ሲያወራ
አንተና እኔ በሚዛናችን ልክ ስንሳለቅ ነጮቹ ቶሎ ንቅጨው ነበር የሚሉልህ። እና አብየ ሸወደው ማንን ይመስልሃል? ነጮቹን ወይንስ አወቅነው ያልነውን እኔና አንተን? ወዳጄ ቢነቁበትማ ነው እኮ ስለ ዘመኑ የውጊያ ሜዳ ከአስራ ሁለት ዓመታት በፊት ለፈረሶቻቸው ያሰለጠነውን ሰውዬ ቀድሞ በገባው ሜዳ ሊወጉት የመጡት። የምን 12 ዓመት የምን ውጊያ? ማን ነው ሰልጣኙ አልከኝ? እቺን የመሰለች ወርቅ መረጃማ እንዲሁ አላቀብልም። በሰፊው እጃት ስመለስ የወርቅ መሶብ አሰናድተህ ጠብቀኝ። እመነኝ መገረም ያንቀሃል። እናማ ደጋግሜ እንዳልኩህ አብይ ግጥም አርጎ ነው ያታለለን። ከዚህ ቀደም ተታለልን ብለው የከሰሱት ሰዎች በሙሉ በማስረጃዎቻቸው ሲከሽፉ ነበር የምታውቀው። ማስረጃ ከፈለክ እኔ ግን ሕያው ምስክር የሆኑ ከበድን እስከ ባይደን የተዘረጉ ከባንዳ እስከ ሀገር ሸክም የተከመሩ ሰዎችን እንድታይ ጋብዘሃለሁ። በትምህርት የከሰሱት፣ በስለላ የተቹት ከስረዋል። በድሜው የጠረጠሩትም አላተረፉም። ይኸው ያታለለልን ግን ፈልፍያ አምጥቼ ይልሃለሁ። ግን የድሜን ነገር ካነሳው አይቀር አንዳንዴ ሳስበው አብይ ግን እድሜ ያታለለን አይመስላችሁም? የሆነ አንድ 20 ዓመት ቀንሶ የነገረን ነገር እና ለሃምሳ አምስት በቀራት እድሜ ብቻ ነው ይህ ሁሉ ነገር የመረመረው፣ የሰራው፣ የሮጠው፣ የረገጠው፣ የተጋፈጠው፣ የጣለው፣ ያሸነፈው ነው የምትሉኝ? ይሁን ብቻ ስለምትደንቀኝ ነው ይህንስ ማንሳቴ። ይልቅስ ተሸውደናል፣ እንዘጋጅ። እኔ ነጮቹ ቀድመው ነቅተው አሁን እንቅልፍ እንደነሱን ማየታችን ያንቃን። እንንቃበት፣ አብረነው እንቁም። እኔ አሞራ ሥጋ በሌለበት አንዣብብም። ሥጋህን ጠብቅ፣ መሸወድህን እመን። እቅርብ ያለን ጠበል ልጥ ይነክሩበታል ብለህ መዳኛህን አትጣል። ከሰዎች ጋር አልፎ አልፎ ሳወራ ሲሰድቡት የሰማሁት ሲያደንቁት ሲተቹት የነበሩት ተገልብጠው ሲከራከሩለት የወደዱት ሲነጋ ሲረግሙት አያለው። ግራም ግብት ይለኛል። እናም አላወቅነውም እኮ እላለሁ። ነጮቹማ ይኸው አውቀውት መጥተውልሃል። ግን አብይ ግን ለምን አንድ ቀን እንደ ሕዝብ ቀጥረህን አትተዋወቀንም? ውድ የአሳብ ሜዳ ታዳሚዎቻችን አበቃው። ቸር ቆዩን።